የሳጁታሪስ ማለት የተወለድ ቀናቸው ከህዳር 13 እስከ ታህሳስ 12 የተወለዱ ሴቶችን የሚያጠቃልል ኮከብ ነው። የኮከቡ ስም ሳጁታሪስ። ዛሬም ነው የሳጁታሪስ ሴት ባህሪያት ነው። የሳጁታሪስ ሴት አንተ መስማት የምትፈልገውን እየመረጠች የምትናገር አይነት ሴት አይደለችም። ብዙ ጊዜ በግልጽ አስተያየትና በሚያሳፍር ጥያቄዎች የቅሬታ ቆስሎችን ታክምላለች። የሳጁታሪስ ሴት ጥሩ ዘባራቂ ናት። ተጨማሪ ገንዘብ እንድታገኝ ተጨማሪ ስራ መስራት አለብትልህና መልሳ ደግሞ ገንዘብ ሲበዛ ሰዎች ራስ ወዳዶችና ገብጋቦች እንዲሆኑ ያደርጋል ትላለች። ደግነቱ ተለምደዋል። ይህች ሴት ጨርሶ አትዋሽም። ዋሽ ብትላትም እሺ አትልም። ለዋሽ ብትልም አይሆንላትም። ማታ ምን ስትሰራ እንዳመሸች ብትጠይቃት ለድሮ የከንፈር ወዳጅ ደብዳቤ ጽፍ ነበር ልትልት ትችላለች። ይዘቱንም በዝርዝር ትነግራለች። መዋሸት አታውቅም፣ መደበቅ አታውቅም። እንድትዋሽ ከጠየቃት ትናደዳለች። ጠገኛ መሆን አትፈልግም። በቤተሰብ ገመድ መታሰርና ትሻም። ብዙ ስለምትጓዝ ቤተሰቧን የመርሳት ልማድ ታዳብራለች። ስለዚህ እቺ ሴት አንድ ማወቅ የሚገባ ነገር አለ። አንድ ነገር እንድታደርግልህ ስትፈልግ ጠይቃት እንጂ አትዘዛት ወይም አትንገራት። ለማንም ቢሆን ሲያዟት አትወድም። የሳጁታሪስ ሴት የግል ነጻነቷን ለማንም ማሳለፍ አትሰጥም። ትንሽ ግን ግራ ታጋባ ይሆናል። ብዙዎቹ የሳጁታሪስ ልጃገረዶች ፍቅርን ከጓደኝነት ጓደኝነትንም ከፍቅር ጋር ያምታቱታል። ይህች ሴት ብሩህና ግልጽ አቀራረብ ነው ለወንዶች ያላት። የማስበውን እስቲገምት የሚል አጉል ጸባይ የላትም። ግልጸኛና ሐቀኛ ናት። ልቧ መከላከያ ቀርቶ ትንሽ ከለላ እንኳን የለውም። በየጊዜው ጉዳት ይደርስበታል። ትንሽ ወንድ አስተኔ ነገርም አለባት። ገንዘብ ላይም የቢርጎ አስተኔ ከሌለባት በስተቀር አባካይ ነች። የሳጁታሪስ ሴት አቧራ ቤት ማጽዳት፣ ዕቃ ማጠብ፣ አልጋ ማንጠፍ፣ ምግብ ማዘጋጀት ምናምን ይሰለቻታል። ከቻልክ ሰራተኛ ቅጠርላት። የታሰረች እንዳይመስላትም ማድረግ። ሲበዛም አይዲያሊስት ነች። ውድ የቻናላችን ቤተሰቦች እንደዚህ አይነት መረጃዎች በየጊዜው እንዲደርሷችሁ ሰብስክራይብ በማድረግ ይሄ ቪዲዮ ደግሞ ለሌሎች እንዲደርስ ላይክ እንድታደርጉ በትህትና ጠይቃለሁ። በቀጣይ ስለየትኛው ኮከብ እንድሰራ እንደምትፈልጉ ኮሜንት ላይ ብታሳውቁኝ በአንድ ቀን ውስጥ ምላሽ ታገኛላችሁ። በቀጣይ ቪዲዮ እስክንገናኝ ቸር ቆዩልኝ።